Selam. Selam. Selam bir yerli fasil. Selam, güzel misin? Selamlar. Denene niksiye bir temesek gene hun denene. Güzel misin? Mayı selamlı. Betam no des yerliyim be onet. Betam des bilonye. Ben tüm nasıl bu sayı tüm Şey, indit not hadi, nurun dit no fasili. nasıl? Denene niksiye bir mesken, dit nante nuru sıra. Sizin Sürdün mü ne mailim engediyor? Bir dağır ha? ha? Bir dağır. O sizin? Tarun o atmet amen diyor dizi. Ben şey yapmadım ki mi garip şimdi gireyim bir tane iki saat yapmam abi şeyler. Almet ahım zinde mi nurdu hem almet ahım fasiliye. Mesela Ya hunun tarahallen fasiliyen tarahallen ha? Böyle kahve sözcüsüne uğraştı da bu. Nau, İtopya dersi hem kwa metaren, İtopya yeni hekul. İtopya yaşamı da buraya vermiştim de fiil nebara. Evet, am de siler wedded kaw. Amlakilini yara gülüm annem ala ragav. Nau, dilenyane fasili. Amlakilini sol ne zavunu yani ne dağrı gobelelerini bizim adı var. Gelir ne saygı önlerine tümerden duruyor. Nau. Sıntışıyorlar. Samit çarlı. Amlakilini yara gülüm Nau. annem ala ragav. አዎ ፋሲልዬ፣ በጣም ነው የሚያሳዝነው። እግዚአብሔር ትልቅ ነው፣ እንኳን ለሀገርህ አበቃ ፋሲል። በጣም ነው የምንወድህ፣ ስለ እውነት ነው የምልህ። እኔም ባለቤቴም አድናቂዎችህ ነን። በጣም ነው የምንወድህ። ባለቤቴ ሰላም ልልህ ይፈልጋል። እሺ፣ ና ሰላም በለው። ጤና ይስጥልኝ። እንዴት ነው ፋሲል ወንድማችን? አቤት ፋንታሁን እባላለሁ። አረ አንተ በል ፋንታ ይባላለሁ። ደህና ነኝ፣ እግዚአብሔር የተመሰገነው። በጣም ነው ደስ ያለኝ ድምፅህን በመስማቴ። በጣም በጣም ሀውዝ አሜሪካ ሀውዝ ላይፍ ሀውዝ ላይፍ ደስ ይላል። አይ ለስራ ጉዳይ ነው። እንግሊዘኛ እናውራ አማርኛ? አይ እንግሊዘኛ እናውራ አማርኛ። ኖ ፕሮብሌም፣ ችግር የለውም። አንዳንዱ እንደዚሁ ነው፣ ያካብዳል። እንግሊዘኛ ይሁንልን ስለሚል ያካብዳል። እውነትህን ነው ፋሲሌ፣ እውነትህን ነው። አንበሳ ነህ፣ ጀግና ወንድም። ደስ ይላል። ባለቤቴ ለአንድ ስራ ፈልጋ ነው። በእርግጥ ለአንድ ስራ ልትጋብዝህ ፈልጋ ነው ፋሲል። ፈቃደኛ ከሆንክ እስቲ እባክህ፣ ካላስቸገርኩ አንድ ዘፈን ለባለቤቴ ልጋብዛትና ከዛ በኋላ ከእሷ ጋር ብታወሩ ደስ ይለኛል። ፍቃደኛ ከሆንክ። እሺ በቃ አይሆንም ብሏል። እሺ ምንም ችግር የለም፣ ከእሷ ጋር ማውራት ትችላላችሁ። እሺ አመሰግናለሁ ወንድሜ። ፋሲል ባለቤቴ በጣም እንደምወድ ስለሚያውቅ ነው ይቅርታ። ችግር የለም። እሺ እሺ። እንዴት ነው ታዲያ ወደዚህ መምጣት ትችላለህ አይደለ? እንዴ ማን አክቹዋሊ፣ ባለቤቴ ባለቤቴ አይደለም፣ ጓደኛዬ ነው። ግን ያው ባለቤቴ ወይ ስለሚለኝ ብዬ ነው እሱ ፊት እንደዛ። እሺ። እና ፋሲልዬ እንዴት ነው ታዲያ ወደዚህ የምትመጣው? አቤት። አትገኝ አትገኝ፣ ብርቄ አትገኝ በለኝ። አትገኝ እሺ። እንዴት ነው ማለት ከተስማማን ስትል እንዴት ነው? በምን መልኩ ነው? ያው ሙዚቀኞች አሉ። እንዴት ነው ምናምን፣ ምንድን ነው ልትሰራ ያሰብሽው ምናምን? እኔ አክቹዋሊ እንግሊዝኛ፣ አማርኛ፣ ሁሉም ብሔር የብሔር የብሔረሰብ ዘፈን ቅልቅል ነው ላስተላልፍ የፈለግኩት። ማለት የሁሉንም የባህላዊ ዘፈን ነው፣ ሁሉንም ነው። ጸጋዬ እሸቱንም ጋብዣዋለሁ። እሱ ስራ አለበት፣ መስከረም 10 ስራ አለበት ነግሮኛል። ሌሎችንም እነ ብርሃኑንም ጠይቄ ነበር፣ እሱም ኢትዮጵያ ነው።
አንዳንዶችንም አናግሬያለሁ። እንግዲህ ሌሎቹ እሺ ያሉኝ አሉ። እንደዚሁ ደግሞ አንተን ከአንተ ደግሞ ልጀምር ብዬ ነው። አሉ ሌሎችም ጠይቄያለሁ። አሁን ደውዬ ነበር ፍቅር አዲስ ጋርም ደውዬ፣ አሁን ስራ ልወጣ ነው ነገ ብላኛለች። እና በጣም ትልቅ ነው፣ እንደዚህ ብዬ ልነግርህ የማልችለው ትልቅ ሰርግ ነው። ባለቤቴ ማለት የምታገባው እህቴ አንድ ነጭ ነው፣ የታወቀ ነጭ ነው። አሁን ለጊዜው ስሙ መናገር አልፈልግም። እና ለእሷ ነው የምንፈልገው። ጥሩ ይከፈላችሁ? አዎ ሰርግ ነው፣ ጥሩ ነው የሚከፈላችሁ። ሰርግም አለ ክርስትናም አለ። በቃ ስለዚህ እኔ ባለቤት ወጣ ብላ ነው ምሽ። ምን አልከኝ? ሚስክ ነው ያልከኝ? ምሽ ወጣ ብላ ነው ባለቤት። ኦኬ። እና ታዲያ እንዴት ነው? አንድ ላይ አትዘፍኑም? አንተ ነህ አይደለ? ማለት ከእሷ ጋር መመካከር አለብህ። ወጣ ብላ አሁን መመካከር አለብኝ። እሺ፣ እሱ ምንም ችግር የለም። አረ ምንም ችግር የለም ፋሲሌ፣ ደስ ይለኛል። እንዴ ይኸውልህ፣ ምን አለ መሰለህ የኔ ወንድም፣ ምን አለ መሰለህ፣ አሁን እዚህ ከመጣ በኋላ ለአንድ ለሁለት ሳምንት ስትመጣ ሆቴሉንም ምግቡንም ምኑንም እኛ ነው የምናዘጋጀው። በዛ መሀል ግን አንተ የሀበሻ ቤቶች ውስጥ ማዘጋጀት ምናምን ከፈለግ ምንም ችግር የለውም። ለእኛ ብቻ የሰርጉንና የክርስትናውን ነው እኛ ጋር እንድታዘጋጅልን የምንፈልገው። እሺ። ያለባበስ ደግሞ አለ። ያለባበሱ እንድትለብስ የምንፈልገው አለባበስ አለ። አሁን ለምሳሌ እንዴት መሰለ፣ ትንሽ ከበድ ይልሃል ባህሉ በስዊድን ሀገር። አሁን ለምሳሌ እንደዚህ ብዬ መናገር አልፈልግም። እህቴ የምትጋባው አክቹዋሊ አሁን በሰለጠነ ዓለም ምንም ማድረግ አንችልም። እህቴ ሌዝቢያን ናት። እህቴ ሌዝቢያን ናት እና እኛ አውቃለሁ ብዙ ሰው የማይወደው ነገር ነው። ግን ምን ላርግ ብለህ ነው? ምን ላርግ ይኸውልህ ስራ ነው እኮ አንተ ማለት እዚህ ላይ የማትፈልግ ከሆነ አውቃለሁ ፋሲል ግብኛ ነገር እነዚህ ግብ ነገር ያልወድም ማለት ሌሎች ሰዎች አሉ አሜሪካ ነገር እንደዚህ ወይ ሌሎች ድጋደ ወይ የምትፈልግ ከሆነ ነገር እሺ ይኸውልህ ፋሲልዬ፣ በሚስጥር ብናረገው ይሄንን ማለት እነሱ ጋብቻቸው ማለት አውቃለሁ። እሺ ፋሲሊ፣ አሁን እኮ ግልጽ ነው የምንነጋገረው እንደ ኢትዮጵያዊነት። መቼም አሁን እኮ ለእኛ ፈልገ ነው ሳይሆን ይሄ በግድ የመጣ ነገር ነው። እና ምንም ያህል ብር ቢከፈልህ ምንም ሻትል አውቃለሁ። ፋሲሊ ጀግና ኩሩ ኢትዮጵያዊ ነው። ይቅርታ ይቅርታ ይቅርታ። አሁን አሜሪካ ውስጥ ማለት የምትኖርበት ሀገር ታያለህ፣ ሴትና ሴት ሲጋቡ እሺ ይቅርታ፣ ላቅርበው። ፋንታ ጤና ይስጥልኝ ወንድሜ። ምን አልከኝ? ሌላ ዘፋኝ መፈለግ ትችላለች? ለምን ይሄ ባህል ህሊኔም ሲጀምር ህሊኔ ገና እዚህ ሀገር ማንቀሳቀስ ወደ ፖርት ማለድም እንደዚህ በአጠቃላይ እንኳን ነገረችኝ። ግን አየህ ጥሩ ሰው ናት። እኔ ብያት ነ ፋሲል እኔ ብያት ነው ፋሲል ደግሞ ዜድ
እኔም አልኩ እኮ መጀመሪያ በእኛ ባህል ስለማይሆን ይህን ነገር ማውራት አለብሽ ስላል ፋሲል እሺ ይላል አለች። አይ እንግዲህ ጠይቅ፣ የዋህነት የዋህነት ነው የዋህነት ነው። እኔ አሁን እኔ ራሱ አልፈልግም፣ ግን ሳልወድ በግዴ ነው የዛን ቀን እንደ እነሱ ለመሆን ቀሚስ ልበሱ ተብለው ወንዶቹ ቀሚስ እንዲለብሱ ነው የተደረገው። ማንም እኮ አይቀበልም ይሄንን። እሺ ብለናል። ምንም መናገር እኮ ጥሩ ነው ፋሲሌ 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 ይቅርታ፣ እኔም ለዚህ ነው ንገሪው ንገሪው ፋሲልን አታውቂውም። አዎ አልኳት እኮ ፋሲል ምን አደርጋለሁ መሰለህ፣ ቁጥርህን ይዘውና እንደዚህ ሌላ ጥሩ ስራ አግባብ ያለው ካለ ደውዬ እንትን እልሃለሁ። ይህንን ምንም አይደል፣ ንገራት፣ አስረዳት ለባለቤት። አመሰግናለሁ ፋሲል። ልክ ነህ ፋሲል፣ አንተ ቆራጥ ነህ፣ ጀግና ነህ። አሉ ግን ለትንሽ ብር ብለው ቀሚስ የሚለብሱ አሉ። ያው ይኖራሉ የሚሰሩ ይኖራሉ። ወደ እነሱ ትደውል እንጂ እኔ አንደኛ ባላገር ነው። ባላገር ጋር እንግዲህ ህዝቦክ ባት ግም ነው እውነቷን ነው። ግም ነው ብሎሻል፣ ግም ነው ብሎሻል። አልሰማ ብለሽ ነው? እውነትህን ነው። ግም ነው ማለት ግምኛ ነው። መጥፎ ነው በአዲስ አበባ። አዎ ልክ ነህ። አሁን እኮ ሀገሩን ሁሉ የወረሩት እነሱ ናቸው ፋሲሌ። እሺ ምንም ማለት አይደለም ፋሲሌ። እሺ ከአርስቱ በቃ ምን አደርጋለሁ መሰለኝ። ምንም ፋሲሌ፣ ሌላ ስራ ካለ በዚህ ቁጥር ደውል። በጣም ነው እኔ ማደንቅ ፋሲል። ዩዌልካም ዩዌልካም። እሺ እሺ ወንድሜ፣ ቻው ልትልህ ነው? ቻው በይው ቻው በይው ፋሲሌ። እሺ በቃ ቻው የኔ ወንድም። ኧረ እኔ ይቅርታ ፋሲል፣ እኔም እኮ ለዛ ነው እንደዛ ሲሉ ቀሚስ ለብሰው ሹሩባ ጸጉራቸውን መሰራት አለባቸው ሲሉ ይቅርታ ፋሲል፣ ይቅርታ። እሺ ፋሲል፣ ደህና ሁን የኔ ወንድም። ደህና ሁን ፋሲል። ዩሲ ፋሲል ጎበዝ ነው፣ በጣም ያደነኩት። መቼም ለሆዱ ለህሊናው ብሎ ሰራለሁ ብሎ ቃል አለመግባቱ። ቀጣይ ደግሞ ሌላ ሰው አሰማችኋለሁ እያልን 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 አብረን እንስቃለን፣ አብረን ዘና ፈታ እንላለን። ደህና ምሹልኝ። ኢትዮጵያዊነት ከዘር በላይ ነው። ላቭ ዩ ጋይስ።